ሰላም ጤና ይስጥልን ውድ የኢትዮ ፊዚክስ ቻናል ቤተሰቦች በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 10 ዩኒት 2 ኤሌክትሮስታቲክስ ነው። በዩኒት 1 ላይ ስለ ሞሽን ኢንቱ ዳይሜንሽን ተወያይተናል። ቪዲዮዎቹን መለስ ብላችሁ መመልከት ትችላላችሁ። ይሄን ያህል ሰዓት ትንሽ ስለዘገየው ይቅርታ ጠይቃለሁ። እንዲሁም ለእናንተ ስለጠበቃችሁኝ አመሰግናለሁ። ስለዚህ ያው ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዲሁም ለጓደኞቻችሁ ሼር ማድረግ እንዳትረሱ። ለምትሰጡኝ ፖዚቲቭ ኮሜንቶች ሁሉ አመሰግናለሁ። ኦኬ ሶ ቀጥታ ወደ ሌሰኑ እናመራለን። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። So first let's define what electrostatics means. So electrostatics ምን ማለት እንደሆነ define እናደርጋለን። So when it's electrostatics, statics means at rest ማለት ነው። statics ስትሉ at rest ማለት ነው የሚገልጽልን at rest, which means stationary የማይንቀሳቀስ እንደማለት ነው። ስለዚህ when it's electrostatics, it is a branch of physics that studies about charges at rest. So የፊዚክስ ብራንች ሆኖ ስለምንድን ነው የሚያጠናው? at rest ያሉ ቻርጆችን ያላቸው ባህሪ ምንነት ስለነሱ በጥልቀት የሚያጠና የፊዚክስ ብራንች ነው ኤሌክትሮስታቲክስ ብለን የምንለው። ቻርጅ አት ሬስት which means ቻርጅ ስቴሽነሪ ቻርጆችን ነው የሚያጠናልን። በእንቅስቃሴ ላይ ደግሞ ያለውን የሚያጠናልን ኤሌክትሮዳይናሚክስ ይባላል። it's known as electrodynamics እንለዋለን። ዳይናሚክስ ማለት ካይኔቲክስ እንደማለት ነው, which is moving ማለት ነው. So this is about charges in motion ወይም እንቅስቃሴ ላይ ያሉ ቻርጆችን የሚያጠናልን የፊዚክስ ብራንች ደግሞ ኤሌክትሮዳይናሚክስ ይባላል። በዚህ ዩኒት ላይ እኛ ፎከስ የምናደርገው ኤሌክትሮስታቲክስ ላይ ነው, which means charge at rest ወይም ስቴሽነሪ የሆኑ ቻርጆች ላይ ነው ፎከስ አድርገን የምንነጋገረው። So ኤሌክትሮስታቲክስ ወይም ኤሌክትሪክ ቻርጅ በህይወታችን ላይ ኤቭሪቲንግ በዙሪያችን ያሉት ላይ ኤሌክትሮኒክስ የሚሰሩት በዚህ ፕሪንሲፕል ነው፣ በኤሌክትሮስታቲክስ ወይም በኤሌክትሪክ ቻርጅ ፕሪንሲፕል ነው የሚሰሩት። ሶ መጀመሪያ ኤሌክትሪክ ቻርጅ ምንድን ነው ታዲያ የሚለውን እናያለን። So with electric charge, it is a physical properties of matter that cause it to experience a force when it is kept in electric and magnetic field. So under matter ማለት ማንኛውም ነገር ነው። matter ስንል anything which has mass and occupies space ቦታ ሊይዝ የሚችልና የራሱ የሆነ መጠነ ቁስ ያለው ማንኛውም ነገር ማተር ተብሎ ይጠራል። ሶ ይሄ ማተር በኤሌክትሪክ እና በማግኔቲክ ፊልድ ውስጥ በሚቀመጥበት ጊዜ ፎርስ ኤክስፔሪየንስ እንዲያደርግ ወይ either attractive ወይም repulsive ፎርስ ኤክስፔሪየንስ እንዲያደርግ የሚያደርገው ፊዚካል ፕሮፐርቲ ኤሌክትሪክ ቻርጅ ብለን እንጠራዋለን። ኤሌክትሪክ ቻርጅ የሚባለው ይሄ ነው። ሶ አንድ ማንኛውም ኦብጀክቶች በውስጣቸው አተም አለ። አተም ስላለ የአተምን ስትራክቸር ስናየው atom, you know that every matter is made up of atom. Atom is the smallest particle of a matter or a substance. የማንኛውም ኦብጀክት ትንሿ ፓርቲክል like atom አሁን ለሊቪንግ ቲንግስ ሴል እንደምንለው ሁሉ ለማንኛውም ማተር ደግሞ አተም የሚባል ስትራክቸር አለው። ሶ ይሄ አተም ውስጥ አተም ደግሞ it's divisible ተምራችኋል ኬሚስትሪ ላይ it's divisible, it's divided into subatomic particles. ሶስት ሰብአቶሚክ ፓርቲክሎች አሉ፣ ኤሌክትሮኖች፣ ፕሮቶን ኤንድ ኒውትሮን የሚባሉ ሰብአቶሚክ ፓርቲክሎች አሉ። አተም የሚሰራው ከነዚህ ከሶስት ሰብአቶሚክ ፓርቲክሎች ነው። So the center of the atom we call it nucleus ብለን እንጠራዋለን። እዚህ ሴንተር ላይ ያለ ይሄ ኒውክለስ ይባላል። ኒውክለስ ውስጥ ማንና ማን ይገኛሉ? ኤሌክትሮን እና ፕሮቶን they are found inside the nucleus. ኒውክለስ ውስጥ ሁለቱ ይገኛሉ፣ ኤሌክትሮን እና ፕሮቶን እና ኒውትሮን they are found inside the nucleus. ፕሮቶን ኤንድ ኒውትሮን። ኤሌክትሮንስ ሪቮልቭ አራውንድ ዘ ኒውክለስ። ኤሌክትሮኖች ደግሞ በዚህ ዙሪያ ይሽከረከራሉ። ይሄን ይመስላል ስትራክቸሩ፣ የአተም ስትራክቸር ይሄ ነው። ኬሚስትሪ ላይ እንደተማራችሁ እርግጠኛ ነኝ። ሶ አተሞች on their center there is nucleus. ኒውክለስ የሚባለው the denser part of the atom ነው፣ ወይም the center part of the atom is known as nucleus. ኒውክለስ የሚባለው የአተም ማዕከላዊ ቦታ ሆነው እዛ ውስጥ ደግሞ ፕሮቶንና ኒውትሮን ይገኛል። ፕሮቶንና ኒውትሮን እዛ ውስጥ ነው የሚገኙት። ኤሌክትሮን ደግሞ በዚህ በኒውክለስ ዙሪያ ሪቮልቭ ያደርጋል። ስለዚህ አተም በእንደዚህ ወደ ሶስት ሰብአቶሚክ ፓርቲክሎች ይከፈላል። ሶ ይሄን ኤሌክትሪክ ቻርጅ የተሸከሙት እነዚህ ሰብአቶሚክ ፓርቲክሎች ናቸው። these subatomic particles carried these electric charges. So ሶስት አቶሚክ ፓርቲክሎች አሉ ብለናል። እነሱም ኤሌክትሮን አለን፣ ፕሮቶን እንዲሁም ኒውትሮን እነዚህ ናቸው ሶስቱ ሰብአቶሚክ ፓርቲክሎች። ኤሌክትሮን this is one of subatomic particle. It carried a negative charge. It carried negative charge. So ይሄ የተሸከመው ኔጌቲቭ ቻርጅ የተሸከመው ሰብአቶሚክ ፓርቲክል ኤሌክትሮን ነው። So negative charge carried by electrons. So this is
carried by electron. This negatively charged subatomic particle ሲሆን ፕሮቶንን ደግሞ የምናየው ፕሮቶን carried a positive charge. This one carried a positive charge. So positive charge ደግሞ የተሸከመልን ፕሮቶን ነው. ፕሮቶን is a positive charged subatomic particle ነው. ኒውትሮን ደግሞ by nature neutral ነው. It's neutral or zero charge ማለት ትችላላችሁ. zero charge ወይም it doesn't have any charge, zero charge, ምንም አይነት ቻርጅ የለውም ኒውትሮን የምንለው። ስለዚህ በሁለቱን ቻርጆች ሁለት አይነት ቻርጅ ነው ያለን፣ ፖዚቲቭ እና ኔጌቲቭ ነው። ቤንጃሚን ፍራንክሊን የተባለው ሰውዬ የተባለው ሳይንቲስት ሁለት አይነት ቻርጅ እንዳለ ነግሮናል። እነሱ ፖዚቲቭ እና ኔጌቲቭ ናቸው። we have two types of charge, negative charge and positive charge. The negative charge is carried by electron and the positive charge is carried by proton. በፕሮቶን የያዘው ፖዚቲቭ ቻርጅ ነው። ኒውትሮን ዜሮ ቻርጅ ነው፣ ቻርጅለስ ነው። ስለዚህ ይሄን እንደ ቻርጅ አይቆጠርም። የሚቆጠሩት እነዚህ ሁለቱ ቻርጆች ናቸው፣ ኔጌቲቭ እና ፖዚቲቭ። so this is discovered by Benjamin. Don't forget that. Okay, so በመቀጠል የምናየው አንድ ኦብጀክት መቼ ነው ቻርጅድ ተብሎ የሚጠራው፣ መቼ ነው ፖዚቲቭሊ ቻርጅድ የምንለው፣ መቼ ነው ኔጌቲቭሊ ቻርጅድ የምንለው የሚለውን እናወራለን። ሰው በኖርማል ኮንዲሽን ላይ ማንኛውም ኦብጀክት ማንኛውም ማተር ኢትስ ኒውትራል፣ ኤሌክትሪካሊ ኒውትራል ነው አንደር ኖርማል ኮንዲሽን። ኒውትራል ስንል ምን ማለት ነው? ለምሳሌ ይሄ ከሆነ ማተሩ፣ ይሄ ከሆነ ሰብስታንስ ኦብጀክቱ፣ ይሄ ከሆነ ያለው የፕሮቶንና የኤሌክትሮን ቁጥሩ እኩል ነው፣ ተመጣጣኝ ነው። ለምሳሌ እዚህ ጋር 5 ፖዚቲቭ ቻርጆች አሉ፣ 5 ፕሮቶኖች አሉ, which means 5 ኔጌቲቭ ቻርጅ ይኖረኛል። so under normal condition every atom exists in this form, which means neutral ሆኖ ነው የሚገኘው. so this refers to a neutral state of matter. neutral state ነው የሚያሳየው። neutral ብለን የምንለው when the number of electrons is equal to the number of proton. so under normal condition ማንኛውም by nature neutral ነው ማንኛውም atom. don't forget that, which means የፕሮቶን እና የኤሌክትሮን ቁጥሩ እኩል ነው፣ ባላንስ ያደርጋል ማለት ነው። ባላንስ ስለሚያደርግ ዜሮ ቻርጅ ነው የሚኖረው፣ ኒውትራል ነው ብለን ነው የምንጠራው። ኦኬ ሶ ይሄን ቼክ ለማድረግ ለምሳሌ እዚህ ጋር ኤሌክትሮን -5 ኤሌክትሮኖች አሉ ፕላስ 5 አለኝ። ሶ ሁለቱ ሲደመሩ ኦብቪየስሊ ስንት ነው የሚሆነልን? ዜሮ ቻርጅ። ሶ ዜሮ ቻርጅ ነው፣ ኒውትራል ነው የሚሆነው ማለት ነው። don't forget that. ሶ ሁለተኛው አንድ ኦብጀክት መቼ ነው ኔጌቲቭሊ ቻርጅድ የሚባለው የሚለውን ደግሞ ኔጌቲቭሊ ቻርጅድ ይሄ ከሆነ አተሙ ኔጌቲቭሊ ቻርጅድ የሚባለው the number of electron when it is greater than the number of proton, ከፕሮቶን ቁጥሩ የኤሌክትሮን ቁጥሩ ከበለጠ ማለት ነው። ለምሳሌ እዚህ ጋር ስንት ኤሌክትሮን አለኝ? 1 2 3 4 5 6 ኤሌክትሮኖች አሉ። so number of electron እዚህ ጋር 6 ነው። እንዲሁም ፕሮቶኑ ደግሞ 1 2 3 4 ነው። number of ፕሮቶናችን ደግሞ 4 ነው። ስለዚህ አሁን እዚህ ጋር እንደምታዩት number of electron is greater than number of proton, number of protons. so ኤሌክትሮን ቁጥሩ ከፕሮቶን ከበለጠ ኦብጀክቱ it becomes negatively charged. this becomes negatively charged. so አንድ ኦብጀክት negatively charged የሚሆነው መቼ ነው? when it gains electron. ምን ሲያደርግ ነው? gain electron ሲያደርግ። when it gain electrons gain ካደረገ አንድ አተም ወይም አንድ ሰብስታንስ it becomes negatively charged ይሆናል ማለት ነው። negatively charged ምክንያቱም በኖርማል ስቴት ላይ ኒውትራል ነበር፣ እንደዚህ ኤሌክትሮን ቁጥር ነው የተጨመረለት። so የኤሌክትሮን ቁጥር ሲጨመርለት የኤሌክትሮን ቁጥሩ ይበልጣል፣ which means ኔጌቲቭ ቻርጁ ይበልጣል። so ኔጌቲቭ ቻርጁ በለጠ ማለት ኦብጀክቱ ኔጌቲቭሊ ቻርጅድ ነው ብለን ነው የምንወስደው። it becomes negatively charged ማቴማቲካሊ ይሄን ኖርማል በማትስ ኖሌጅ ብናየው እዚህ ጋር ኤሌክትሮኖቹ -6 ነው፣ -6 ፕላስ ፖዚቲቭ ነው። so ሁለቱ ሲደመር -2 ነው። so ሪዛልታንታችን እዚህ ጋር ውጤታችን ማይነስ ቫልዩ ነው የሰጠን፣ which means ኦብጀክቱ ኔጌቲቭሊ ቻርጅድ እንደሆነ በዚህ ማሳየት እንችላለን። ሌላኛው ደግሞ መቼ ነው አንድ አተም ወይም አንድ ማተር ፖዚቲቭሊ ቻርጅድ ሆኖ የሚቀመጠው የሚለውን ነው። ፖዚቲቭ ቻርጅ ለመባል ደግሞ የፕሮቶን ቁጥሩ መብለጥ አለበት። so when the number of proton is greater than the number of electrons, therefore in that case it becomes positively charged ብለን እንወስደዋለን። ፖዚቲቭሊ ቻርጅድ የሚሆነው አንድ አተም ይሄ ጌን ሲያደርግ ነው፣ ኤሌክትሮን ጌን ሲያደርግ። when ኤሌክትሮን ጌን ሲያደርግ ሲሆን ይሄ ደግሞ when ኤሌክትሮን ሉዝ ሲያደርግ፣ ኤሌክትሮን ሉዝ ሲያደርግ ኤሌክትሮንን ሲሰጥ ማለት ነው። so አሁን ለምሳሌ ይሄ አተም ስንት ፕሮቶኖች አሉት? 1 2 3 4 5 6 ፕሮቶኖች አሉት። so the number of proton is 6. the number of electron ደግሞ the number of electron 1 2 3 4 አራት ኔጌቲቭ ቻርጆች አሉ። so አራት ነው number of electron ናቸው። so እዚህ ጋር ፕሮቶኑ ከኤሌክትሮኑ ይበልጣል። that means when the number of proton is greater than the number of electron, the body becomes positively charged. አሁን ይሄ የሚሆነው መቼ ነው? when the body lose electrons, ኤሌክትሮኖችን ሉዝ ሲያደርግ ነው።
እንደምታውቁት በኬሚካል ሪአክሽን ጊዜ ወይም በቻርጂንግ ጊዜ ኦልዌይስ ከአንድ ኦብጀክት ወደ ሌላ ኦብጀክት ትራንስፈር የሚያደርገው ኤሌክትሮን ነው። ፕሮቶን ትራንስፈር አያደርግም። ቢኮዝ ፕሮቶን ኢዝ ትራፕድ ኢንሳይድ ዘ ኒውክለስ። ፕሮቶን ቅድም እንዳሳየኋችሁ በአተሞች ስትራክቸራቸው ኒውክለስ አለ። እዚህ ውስጥ ኒውክለስ ውስጥ ኒውትሮን እና ፕሮቶን ያለው ኤሌክትሮን በዚህ ዙሪያ ሪቮልቭ የሚያደርገው። ስለዚህ ጌንም ሎስት የሚደረገው ኤሌክትሮን ነው እንጂ ፕሮቶን አይደለም። ፕሮቶን ጌንም ሎዝም አይደረግም አንደር ኖርማል ኮንዲሽን በት ኤክስተርናል ወይም ተጨማሪ ኤክስተርናል ወርክ በጣም under external works we can move proton ግን ኤሌክትሮን ነው ኖርማሊ ትራንስፈር የሚደረገው እንዳትረሱ። ስለዚህ አሁን እዚህ ጋር ኦብጀክቱ ጌን የሚያደርገውም ኤሌክትሮን ሉዝ የሚያደርገውም ኤሌክትሮን ነው። ሶ ኤሌክትሮን ሉዝ አደረገ ማለት ለምሳሌ እዚህ ጋር የነበረው 6 ፕሮቶን እና ኤሌክትሮን 6 ነበር። ሁለቱን ሉዝ አደረገ ማለት ነው። ሁለት ሉዝ አደረገ ማለት የፕሮቶን ቁጥሩ በለጠ፣ የኤሌክትሮን ቁጥሩ አነሰ ማለት ነው። ሶ in this case it becomes positively charged. So positively charged ነው ሲባል አንድ ኦብጀክት it has a deficiency of electron የኤሌክትሮን ዴፊሺየንሲ ያለበት የኤሌክትሮን እጥረት አለበት ማለት ነው። ፕሮቶኑ ስለሚበልጥ የኤሌክትሮን እጥረት አለበት። አንድ ኦብጀክት ደግሞ ኔጌቲቭሊ ቻርጅድ ነው ብለን የምንለው መቼ ነው? when it have excess amount of electron የኤሌክትሮን ቁጥሩ ሲበልጥ ማለት ነው። here we have a surplus of electron ማለት የኤሌክትሮን ቁጥሩ ሲጨምር ማለት ነው። ኔጌቲቭሊ ቻርጅድ የምንለው። ፖዚቲቭሊ ቻርጅድ የሚባለው የኤሌክትሮን ቁጥሩ ሲያንስ ዴፊሺየንሲ ሲኖርበት እጥረት ሲኖርበት ማቴማቲካሊ ቼክ ብታደርጉት የፕሮቶን ቁጥር 6 ነው፣ የኤሌክትሮን ቁጥር ደግሞ -4 ነው። ስለዚህ ይሄ ሁለቱ ሲደመሩ ፖዚቲቭ ይሆናል። ሶ ሪዛልቱ ፖዚቲቭ ሆነ ማለት ፖዚቲቭሊ ቻርጅድ ነው የሚለውን ማሳየት እንችላለን በእንደዚህ አይነት መንገድ። ሶ ይሄን ይመስላል አንድ ኦብጀክት ቻርጅድ የሚሆነው either when it gains or lose electron። አንድ ኦብጀክት ቻርጅድ ነው የምንለው መቼ ነው? ወይ ጌን ወይም ሉዝ ሲያደርግ ኤሌክትሮን ጌን ወይም ሉዝ ሲያደርግ it becomes charged whether it can be positive or negatively charged ይሆናል። ኔጌቲቭሊ ቻርጅድ የሚሆነው ጌን ሲያደርግ ነው የኤሌክትሮን ቁጥሩ ሲበልጥ። ፖዚቲቭሊ ቻርጅድ የሚባለው ደግሞ ኤሌክትሮን ሉዝ ሲያደርግ ነው which means ፕሮቶን ቁጥሩ ሲበልጥ ማለት ነው እንዳትረሱ። ነገር ግን በኖርማል ኮንዲሽን ላይ ማንኛውም ኦብጀክት ወይም ማንኛውም አተም it's neutral state ላይ ነው የሚገኘው which means number of electron and number of proton will be balanced እንዳትረሱ። then በመቀጠል ደግሞ የምናወራው ስለ law of electrostatics ነው። So law of electrostatics state that like charges repel each other, unlike charges attract each other ነው የሚለው። So ተመሳሳይ የሆኑ ቻርጆች like ማለት the same ማለት ነው which means positive charge with positive charge they repel each other እርስ በርስ ይገፋፋሉ። negative charge with negative charge it will repel each other. unlike ደግሞ ተቃራኒ ሲሆን which means positive with negative charge they will attract each other። ይሄን ምን እንለዋለን? ሎ ኦፍ ኤሌክትሮስታቲክስ ይባላል። በግሬድ 7 ላይ እና 8 ላይ ተምራችሁታል ይሄኛውን ሎ። ይሄ እንዴት ነው የሚሆነው? ላይክ ሞር ኦፍ ኤሌክትሮስታቲክስ ስለ ኤሌክትሪክ ፊልድ ስናወራ እናየዋለን፣ ግን ለማስታወስ ያህል በቀላሉ እንዴት ማስታወስ ትችላላችሁ? ይሄ ፖዚቲቭ ቻርጅ በዙሪያቸው ላይ ኤሌክትሪክ ፊልድ ላይኖች አሉ። ኤሌክትሪክ ፊልድ ማለት it's a region around the charged body in which either attractive or repulsive force can be experienced. So ለምሳሌ ሁለት ቻርጆች እነዚህ ሁለት ቻርጆች ናቸው ብላችሁ አስቡ። እንደዚህ ሳጠጋጋቸው ወይ ይሳሳባሉ ወይ ይገፋፋሉ። ስለዚህ ይሄን የመሳሳብና የመገፋፋት የምናይበት በዙሪያቸው የሚገኘው ይሄ ሪጅን ኤሌክትሪክ ፊልድ ብለን እንጠራዋለን። ኤሌክትሪክ ፊልድ የሚባለው ኤሌክትሪክ ፎርስ ኤክስፒሪየንስ የሚታይበት በቻርጅድ ቦዲዎች ዙሪያ የሚገኘው ሪጅን ነው። ወይ የሚሳሳቡበት ወይ የሚገፋፉበት ፎርስ የምናይበት ሪጅን ነው። በጣም ሲራራቁ አይሳሳቡም አይገፋፉም። ስታጠጋጓቸው ግን አይደር ይሳሳባሉ ወይ ይገፋፋሉ። ስለዚህ ይሄን ፎርስ የምናይበት በዙሪያው ላይ ያለው ይሄ ሪጅን ኤሌክትሪክ ፊልድ ብለን እንጠራዋለን። So electric field can be represented by electric field lines. The electric field lines ይሄን ፊልድ ሪፕሬዘንት እናደርጋለን። ለፖዚቲቭ ቻርጅ ፊልድ ላይኑ outward ነው። It's away from it will be outward እንደዚህ ነው ቻርጅ ፊልዱ የሚሆነው። ኔጌቲቭ ቻርጅ ደግሞ ሲሆን ለኔጌቲቭ ቻርጅ ፊልድ ላይንስ point toward the charge into ነው የሚሆነው። ፖይንቱ አቅጣጫ ወደ ውስጥ ነው የሚሆነው። የፖዚቲቭ ቻርጅ ሲሆን አውትዋርድ ነው። የኔጌቲቭ ቻርጅ የፊልድ ላይን ደግሞ ወደ ውስጥ ነው። ሶ ምንድነው የሚሆነው የሚለውን እዚህ ጋር ነው ኤሌክትሮስታቲክስ ሎ ኦፍ ኤሌክትሮስታቲክስን እዚህ ጋር በእነዚህ ሁለት ፊልድ ላይኖች ተጠቅሜ ዲሞንስትሬት ላድርግላችሁ። ሶ እዚህ ጋር ፖዚቲቭ ቻርጅ እንዳልኩት ወደ ውጭ ነው ፊልድ ላይኑ ወደ ውጭ እንደዚህ ፖይንት ነው የሚያደርገው። የዚህኛው ወደ ውጭ ነው። ሶ ይሄም ወደ ውጭ ነው፣ ይሄም ወደ ውጭ ነው። ሁለቱም ወደ ውጭ እንደዚህ እየወጡ ነው። ስለዚህ ሁለቱ ተመሳሳይ ፊልድ ፓተርን ስላላቸው they repel each other። ስለዚህ ይሄኛውን ይገፋዋል እንደዚህ ዳይቨርት ያደርጋል፣ ይሄኛውም እንደዚህ ዳይቨርት ያደርጋል። the same field line pattern ስላላቸው እንደዚህ repulsive force ነው ኤክስፒሪየንስ የሚያደርጉት። እንደዚህ ይሆናል ማለት ነው። በኔጌቲቭም ላይ ስትመጡ ሁለቱም ኢንዋርድ ነው አቅጣጫቸው። የዚህም ወደ ውስጥ ነው፣ የዚህም ወደ ውስጥ ነው።
ስለዚህ ወደ ውስጥና ወደ ውስጥ ስለሆነ ሁለቱ በሚገናኙበት ጊዜ ምን ይደራረጋሉ? the same field pattern ስለሚኖራቸው repel ይደራረጋሉ፣ divert እንዲያደርግ ያደርገዋል። so it bends like this, so repulsive force እናያለን ማለት ነው። ነገር ግን unlike charge ወይም የተለያዩ ቻርጆች ሲሆኑ what will happen የሚለውን እናይ። so ይሄ ወደ ውጭ ነው፣ ይሄ ወደ ውስጥ ነው የሚሆነው። ስለዚህ ሁለቱ ሲቀራረቡ ይሄ ከዚህ የሚወጣው ፊልድ ላይን ቀጥታ ወደ ምን ይገባል? ወደ ኔጌቲቭ ቻርጅ ይገባል። they will attract each other, so attractive force እናያለን ማለት ነው። so they will attract like this when they are different charges, don't forget that. so like charges repel each other, unlike charges attract each other. that law is known as law of electrostatics ብለን እንጠራዋለን ማለት ነው። so ሌላኛው እዚህኛው በዚህ ቪዲዮ ላይ የምናወራው law of conservation of electric charges ነው የምናወራው። so it states that the total number of charges in a system remains constant despite charge changes inside the system ነው የሚለው። ምን ማለት ነው ይሄ? በአንድ ሲስተም ውስጥ ያለው የቶታል የኤሌክትሪክ ቻርጅ ወይም የኤሌክትሮን ቁጥሮቹ አይደር አይጨምርምም አይቀንስምም፣ it remains constant ነው የሚለው። so የኤሌክትሮን ቁጥር የቻርጅ መጠን አይጨምርም አይቀንስም አይጠፋምም አይፈጠርም እንደማለት ነው። so this is what we call law of conservation of charges። ነገር ግን በውስጥ በሲስተም ውስጥ ባሉ ሲስተም ውስጥ ምን ሊኖር ይችላል? ቼንጅ ሊኖር ይችላል። ለምሳሌ ይሄን ማርከር ረብ ባረግ ለምሳሌ ወይም እስክሪብቶ ከፀጉራችሁ ጋር ረብ በምታረጉበት ጊዜ እስክሪብቶ ላይ ያለው ቻርጅ መጠንና ፀጉራችን ውስጥ ያለው ቻርጅ መጠን ረብ ሲደራረጉ ከአንዱ ወደ አንዱ ትራንስፈር ሊያደርግ ይችላል። ነገር ግን ቻርጁን ወይም የቻርጅ ቁጥሩ አይጨምርም፣ ቶታል ቻርጁን ውስጥ አይጨምርም አይቀንስም። መጀመሪያ ለምሳሌ በፀጉራችን ውስጥና በእስክሪብቶ መካከል ያለው ቶታል ቻርጅ 50 ብለን ከወሰድን አፍተር ረቢንግ የሚኖረውም 50 ቻርጅ ነው የሚኖረው። ነገር ግን ከእስክሪብቶ ወደ ፀጉር ወይም ከፀጉር ወደ እስክሪብቶ ትራንስፈር ሊያደርግ ይችላል። this what we call it law of conservation of electric charge ብለን እንጠራዋለን። so amount of charge እንዴት ነው ካልኩሌት የምናደርገው ብንል እዚህ ጋር አንድ ፎርሙላ አለ። so እንዴት amount of chargeን እንዴት ካልኩሌት እንደምታደርጉ ነው የሚያሳያችሁ። q equals to n times e ነው የሚላችሁ። q refers to the amount of charge፣ ይሄ የቻርጅ መጠኑ ምን ያህል እንደሆነ ነው የሚገልጽልኝ q። n የምንለው ደግሞ the number of electron lost or gained by the body። so n የሚያሳየኝ የኤሌክትሮን ምን ያህል ኤሌክትሮን ጌን ተደረገ ወይም ምን ያህል ቦዲው ምን ያህል ኤሌክትሮን ሎስ ታደረገ የሚለውን በn ሪፕሬዘንት እናደርገዋለን። የሚያሳየኝ ምንድነው? ኤሌመንተሪ ቻርጅ ወይም the charge carried by ኤሌክትሮን የተሸከመው የቻርጅ መጠን ነው የሚያሳየኝ። that's 1.6 times 10 the power of minus 19 ኩለም ነው። ነገር ግን እዚህ ጋር ያው ኮምቢኔንት እንደምናውቀው ኤሌክትሮኔጌቲቭ ቻርጅ ነው። እዚህ ጋር ማይነስ መውሰድ እንችላለን። minus 1.6 times 10 the power of minus 19 ኩለም ነው። ይሄ በኤሌክትሮን በአንድ ሲንግል ኤሌክትሮን ያለው የቻርጅ መጠን ነው። አንድ ሲንግል ኤሌክትሮን ወስዳችሁ ቻርጁን ብታዩት ኔጌቲቭ 1.9 times 10 the power of 19 ኩለም ነው። so the SI unit of charge እንደምታውቁት the SI unit of charge is known as ኩለም ብለን እንጠራዋለን። SI unit of charge is ኩለም። it's known as ኩለም። it's represented by capital C. this is charge. so charge represent የሚደረገው ወይም የሚለካበት ዩኒት ኩለም ነው። it's known as C ኩለም ብለን እንጠራዋለን ማለት ነው። so this is the unit of charge, don't forget that it is known as charge። ስለዚህ ይሄ በአንድ ኦብጀክት ውስጥ ምን ያህል የኤሌክትሮን ወይም የቻርጅ መጠኑ ምን ያህል እንደሆነ ካልኩሌት የምናደርግበት ፎርሙላ ነው። the amount of charge equals to number of electron times elementary charge E። so E ማለት የአንዷ የሲንግል ኤሌክትሮን ያላት የቻርጅ መጠን ነው የሚያሳይ። n ደግሞ ምን ያህል ኤሌክትሮን ጌን ወይም ሎስ ተደረገ በቦዲ የሚለውን እናያለን ማለት ነው። ኦኬ በመቀጠል እዚህ ጋር ሁለት ኤግዛምፕሎች አሉ፣ በጋራ እናያቸው እስቲ። so የመጀመሪያው ምንድነው የሚለው how many electrons are there in one coulomb of charge ነው የሚለው። so መጀመሪያ ጊቭኖቻችንን እናውጣ። የተሰጠን 1 ኩለም ነው። 1 ኩለም ማለት ይሄ q ነው፣ amount of charge ነው የተሰጠን እዚህ ጋር። so q ተሰጥቶኛል፣ amount of charge that's given by 1 ኩለም። እንዲሁም elementary charge of electron we know that's 1.6 times 10 the power of minus 19 ኩለም ይሄን መውሰድ እንችላለን። actually ኔጌቲቭ ያው ቻርጁን ኢንዲኬት ለማድረግ ነው። so as it is positive አድርጌ ልውሰደው ችግር የለውም ያው ነው። ስለዚህ አሁን የተፈለገው ምንድነው? how many electrons that means number of electron ነው የተጠየቃችሁ። so number of electron ለመፈለግ የምንጠቀመው ፎርሙላ q equals to n times e ብለናል። so n ለማስቀረት ብቻውን over e እናደርጋለን።
E in ሲያጠፋልኝ ምን ይቀረኛል? number of electron equals to amount of charge divided by the number of elementary charge electron E. So Q ማለት 1 coulomb ነው. 1 coulomb divided by 1.6 times 10 the power of minus 19 coulomb ይሆንላችኋል. coulomb ስለሚያጠፋ number of electron ስለሆነ ቁጥር ብቻ ነው የሚመጣልን ማለት ነው. So ይሄን ስታካፍሉት it's around 6.25 times 10 the power of positive 18 electrons ይኖራቸዋል electrons. ስለዚህ በአንድ ኩለም ቻርጅ ስንል 1 coulomb charge is contain this much electron. አንድ ኩለም ቻርጅ ብለን የምንለው አንድ ኩለም ቻርጅ ፍሎ እያደረገ ነው ማለት በውስጡ 6.25 ሲባዛ 10 the power of positive 18 electrons ነው የሚያሳይ። ስለዚህ it's too much በጣም ብዙ ኤሌክትሮኖች በውስጡ አሉ ማለት ነው። ይሄን ይመስላል። ስለዚህ አንድ ኩለም ይሄን ያህል ኤሌክትሮን አለው እንዳትረሱ። ይሄን ያህል ኤሌክትሮኖች አሉት። በአንድ ኩለም ውስጥ ይሄን ያህል ኤሌክትሮኖች እናገኛለን እንዳትረሱ። በጣም ብዙ ነው። It's positive power here we have. So it contains a large number of electrons. So እንደዚህ ነው ሶልቭ የምናደርገው። እዚህኛው ሁለተኛው ኤግዛምፕል ላይ ደግሞ ምን ይላል? If 1.875 times 10 to the power of 19 electrons ይላል። This is number of electrons ነው እየገለጸልኝ ያለው። This is small n. So small n are transferred from a cloth to a plastic rod. Plastic rod ነገር ከልብሳችሁ ጋር እንደዚህ ስትፈትጉ ከምን ወደ ምንድን ነው ከልብሳችሁ ወደ ፕላስቲክ ሮዱ ይሄን ያህል ኤሌክትሮኖች ሉዝ አደረገ ልብሳችሁ፣ ሮዱ ደግሞ ጌን አደረገ። That is 1.875 times 10 the power of 19 ኤሌክትሮኖች አሏቸው። ኤሌክትሮንስ ተሰጥቷቸዋል፣ ትራንስፈር አድርገዋል። How many charge did they acquire? So ልብሳችሁ ወይም ሮዱ ነው actually ሮዱ acquire ያገኘው ጌን ያደረገው ፕላስቲክ ሮዱ ስለሆነ ምን ያህል ቻርጅ ቶታሊ acquire አደረገ ነው which means amount of charge ነው የተጠየቃችሁት Q። ስለዚህ elementary charge of electron እናውቀዋለን። የelementary charge electron it's given by ስንት ነው የተሰጠን? elementary charge of electron it is 1.6 times 10 the power of minus 19 coulomb አለኝ። ይሄኛው ማይነስ ማድረግ እንችላለን እንደተለመደው to represent electron is negative መሆኑን ለማሳየት። So Q1 ስንፈልግ we need to use number of electron gain all lost by the body times elementary charge E. Therefore n ስንት ነው የተሰጠኝ? We will multiply 1.875 times 10 the power of 19 electrons multiplied by 1.6 times 10 the power of 19 coulomb. ስለዚህ አሁን በጠቅላላ ያለው የቻርጅ መጠን እንደዚህ ነው የምናገኘው። እቺኛው የምታሳየኝ የአንዷ ኤሌክትሮን ነው። ነገር ግን ይሄን ያህል ኤሌክትሮን ጌን ካደረገ ይሄን ያህል ኤሌክትሮን ብዛታቸውን በቻርጇ ማባዛት ማለት ነው። so simply ስንት ይመጣላችኋል? it give us 3 coulomb ይመጣልና ምክንያቱም ይሄ ፓወር እና ይሄ ፓወር ይጣፋል። ይሄ ፖዚቲቭ የኔጌቲቭ ስለሆነ ይጣፋል። እነዚህ ሁለቱን ስታባዙ you will get 3 coulomb of charge ይኖራል። ስለዚህ በጠቅላላ ኦብጀክቱ 3 coulomb charge ያገኛል። ሮዱ 3 coulomb charge ይኖራል ማለት ነው። so ይሄን ይመስላል። ስለዚህ ኪውን ይሄን ፎርሙላ በእንደዚህ አይነት ሚንስ እንደዚህ አይነት ጥያቄዎች ላይ እንደዚህ በስርዓት አፕላይ ማድረግ ትችላላችሁ። በመቀጠል የምናየው ፕሮሰስ ኦፍ ቻርጂንግ ኦር ሜተድ ኦፍ ቻርጂንግ ፕሮሰሶች ሶስት አይነት ሜተድ አለ ቻርጅ የምናደርግበት። ሞስትሊ የምንጠቀማቸው ረቢንግ፣ ኮንዳክሽን እና ኢንዳክሽን ምን እንደሆኑ በሰፊው እዚህ ጋር እንወያያለን። ከዛ በፊት ግን ቻርጂንግ by itself what does mean charging የሚለውን charging is a process of producing charge on a neutral body. ኒውትራል የሆኑ ኦብጀክቶች ላይ ኒውትራል ማለት የኤሌክትሮን እና የፕሮቶን ቁጥራቸው እኩል የሆኑ ኦብጀክቶች ላይ ቻርጅ እንዲፈጠር ማድረግ which means either positive ወይም ኔጌቲቭ እንዲሆኑ የምናደርግበት ይሄ ፕሮሰስ ቻርጂንግ ብለን እንጠራዋለን። ወይም በሌላ አገላለጽ ምን ልትሉት ትችላላችሁ? it is a process of electrifying a body ማለት እንችላለን። አንድ ኦብጀክት ኤሌክትሪፋይ የምናደርግበት ፕሮሰስ ኤሌክትሪፋይ ማለት ቻርጅ እንዲኖረው የምናደርግበት ፕሮሰስ ነው ቻርጂንግ ብለን የምንለው። Don't forget that. So mostly we use these three processes: conduction, induction and rubbing. Rubbing በሌላ ስሙ friction ይባላል። conduction በሌላ ስሙ sharing ይባላል። እነዚህን በደንብ አስተውሉ፣ በደንብ አሳያችኋለሁ እዚህ ጋር። charging by rubbing or by friction ማለት በመፈተግ ማለት ነው፣ ስንፈትጋቸው። So first of all we will have two neutral bodies. ሁለት neutral ቦዲዎች ይኖሩናል። እነዚህ ሁለት neutral ቦዲዎችን አምጥተን እርስ በርሳቸው መፈተግ፣ እርስ በርሳቸው እንደዚህ friction ነው። rubbing ማለት መፈተግ ነው። So ኦሪጂናሊ ኒውትራል ነበሩ። መጀመሪያ ላይ የነበሩት ኒውትራል ነበሩ። ይሄም ኒውትራል ነው፣ ይሄም ኒውትራል ነው። ሁለቱ ኒውትራል የነበሩ ኦብጀክቶች ናቸው እየፈተገን ያለ ነው። በቀላሉ እስክሪብቶቹ ከፀጉራችሁ ጋር ማሸት ማለት ነው። ከፀጉራችሁ ጋር ስታሹ እስክሪብቶም ፀጉራችሁን በኖርማል ስቴት ላይ ኒውትራል ነበር።
ሶ ረብ በምናደርግበት ጊዜ በምንፈትግበት ጊዜ ኤሌክትሮን እንደምታውቁት ኢትስ ሮቴት አራውንድ ዘ አተም ብለናል ወይም አራውንድ ዘ ኒውክለስ በኒውክለሱ ዙሪያ ላይ ነው ሮቴት የሚያደርገው ብለናል ሶ በምትፈትጉበት ጊዜ ከአንደኛው ኦብጀክት ወደ ሌላኛው ኦብጀክት ኤሌክትሮኑ ጃምፕ ያደርጋል ትራንስፈር ያደርጋል which means አንደኛው ሎስት ያደርጋል አንደኛው ጌን ያደርጋል ማለት ነው so after charging አንደኛው positively charged ይሆናል one becomes positively charged the others becomes negatively charged አንደኛው negatively charged ይሆናል ማለት ነው so after charging we get two opposite charges finally ምን እናገኛለን two opposite charges ይፈጠራል ማለት ነው opposite charge ይፈጠራል በሁለቱ ቦዲዎች ላይ opposite charge ይፈጠራል እንዳትረሱ this process what we call it charging by rubbing or charging by friction ብለን እንጠራዋለን so ኦሪጂናል መነሻ ላይ የነበሩ ሁለት ኒውትራል ቦዲዎች ነበሩ ሁለቱ ኒውትራል ቦዲዎችን ፈተግናቸው by friction by rubbing rub በምናደርግበት ጊዜ አንደኛው ኤሌክትሮን ሉዝ ያደርጋል ሌላኛው ጌን ያደርጋል so ኤሌክትሮንን ሎስት ያደረገው ፖዚቲቭሊ ቻርጅድ ይሆናል ሎስት ስለሚያደርግ የፕሮቶን ቁጥሩ ይጨምራል የኤሌክትሮን ቁጥሩ ያንሳል ፖዚቲቭሊ ቻርጅድ ይሆናል ጌን የሚያደርገው ደግሞ የኤሌክትሮን ቁጥሩ ይጨምራል የፕሮቶን ቁጥሩ ያው ደስ የማይቀየር የኤሌክትሮን ቁጥሩ ኤክሰስ ስለሚሆን ኔጌቲቭሊ ቻርጅድ እንዲሆን ያደርገዋል ስለዚህ ሁለቱ after rubbing or after friction the two bodies becomes oppositely charged በተቃራኒ ቻርጅ ይኖራቸዋል ለዛም ነው አሁን ጸጉራችሁን ፈትጋችሁ በስክሪፕቶ ለምሳሌ ስክሪፕቶ ፈትገን ወረቀቱን የሚያነሳልን ለዛ ነው ይሄን ባህሪ እንዲይዝ የሚያደርገው ይሄ ባህሪ እንዲኖር የሚያደርገው ምንድነው ቻርጅድ ስለሆነ ነው ማለት ነው ቻርጂንግ ባይ ረቢንግ እዚህ ጋር ዲሞንስትሬት አደርግላችኋለሁ ለምሳሌ እዚህ ጋር ስክሪፕቶ አለኝ ይሄ ኒውትራል ነው ኒውትራል መሆኑን የምናውቀው እንዴት ነው ያው ሳስጠጋ ምንም አያነሳልኝም ሶ ኤሌክትሪካሊ ኒውትራል ነበር ሶ ይሄን ስክሪፕቶ ከጸጉሬ ጋር እፈትገዋለሁ ባይ ረብ አደርጋለሁ ረቢንግ ነው ሶ ረብ በምናደርግበት ጊዜ ኤሌክትሮኖች ከአንዱ ወደ አንዱ ትራንስፈር ያደርጋል ሶ በደንብ ታሹታላችሁ በደንብ የምታሹት ጸጉራችሁ ምን ሆነ አለበት ደረቅ መሆን አለበት ቅባት ምናምን ካለው በደንብ ትራንስፈር ስለማይኖረው ከደረቅ ጸጉር ጋር መፈተግ በደንብ ከፈተጋችሁት በኋላ ኢሚዲየትሊ አምጥታችሁ ብታስጠጉት ወደ ወረቀቱ ይሄው ወረቀቱ በቀላሉ ፒክስ ያደርገው ይታያችኋል ይሄው ወረቀቱን አታች አድርጎልኛል ስቦልኛል እንደምታዩት ስለዚህ ይሄ እንዲያደርግ እንዲስብ ያደርገው ዋንኛው ምክንያቱ ምንድነው በስክሪፕቱ ላይ ምን ስላለው ነው ቻርጅ ስላደረገ ነው ቻርጅድ ስለሆነ ይጀስ ፒክ አደረገልኝ ወደ ላይ አሁን ያው በእጄ ጠርጌው እንደዚህ ባደረገው ምንም አይነት ቻርጅ የለውም ይሄ ፕሮሰስ ይሄ ቻርጅ ነበረው ቻርጅድ የምናደርገው ወይም ቻርጅ እንዲኖር የምናደርግበት ፕሮሰስ ቻርጂንግ እንለዋለን የቻርጂንግ ተቃራኒ ደግሞ ዲስቻርጂንግ እንለዋለን the opposite of charging is known as discharging ብለን እንጠራዋለን discharging ምንለው when we remove the charge from a charged body ቻርጁን ስናስወጣ ማለት ነው አሁን እዚህ ጋር እንዳሳየኋችሁ ስክሪፕቶ ይስብ ነበር ከጸጉሬ ጋር ፈትጌ ስክሪፕቶ ወረቀቶችን ፒክ ያደርግልኝ ነበር here we have እንደዚህ ያነሳልኝ ነበር ስለዚህ ይሄ ያነሳልኝ የነበረው እንዴት ዲስቻርጅ ማድረግ እችላለሁ በቀላሉ እጃችን አሁን ሰውነታችን በውስጣችን ውስጥ የተለያዩ አይረኖች የተለያዩ ንጥረ ነገሮች ስላሉ ሰውነታችን ኮንዳክተር ነው ብለድ ስላለ ስለዚህ አሁን ይሄን እንዲህ ስፈትገው ስክሪፕቱ ላይ ያለው ቻርጅ ወደ ሰውነቴ እየገባ ነው ያ ላይክ ተንደርስቶርም ስናወራ ወይ ላይትኒንግ ስናወራ በደንብ የምናየው ይሆናል ስለዚህ እንደዚህ ፈትገው እዚህ ስክሪፕቱ ላይ ያለው ቻርጅ ወደ ሰውነቴ እየገባ ነው ስለዚህ የነበረውን ቻርጅ ሉዝ እንዲያደርግ አደረኩት so now I just become neutral ስለዚህ ይሄ ፕሮሰስ ደግሞ ዲስቻርጅ እንለዋለን ይሄ የምናስወግድበት ቻርጅ የምናጠፋበት መንገድ ዲስቻርጂንግ ነው ቻርጅ እንዲኖር የምናደርግበት ሜተድ ደግሞ ቻርጂንግ ይባላል so ይሄን ይመስላል ረቢንግ ወይም ባይ ፍሪክሽን ይሄን ይመስላል ሁለተኛው ፕሮሰስ ደግሞ የምንለው ባይ ኮንዳክሽን so በዚህ ጊዜ ደግሞ የምንጠቀመው አንድ ቻርጅድ የሆነ ቦዲ እና አንድ ኒውትራል የሆነ ቦዲ ለምሳሌ ይሄ እንደዚህ አይነት ኦብጀክት ይኖረኝ let's say this is positively charged ብለን እንበል so አንድ ኒውትራል የሆነ ኦብጀክት አምጥተን እናስነካው ኮንዳክሽን ወይም ሼሪንግ ነው የምንለው ኮንዳክሽን ማለት ንክኪ ነው ያኛው መፈተግ ነው ይሄ መነካካት ነው በማነካካት ነው ቻርጅ የሚፈጠረው so አንድ ቻርጅድ የሆነ ኦብጀክት ይኖረኛል አንድ ኒውትራል የሆነ ኦብጀክት በዚህ ጊዜ ግን ሁለቱ ኒውትራል ነበሩ ኮንዳክሽን ረቢንግ ላይ ወይም ባይ ፍሪክሽን ምንለው ኒውትራል በሆኑ ኦብጀክቶች መካከል ነው ቻርጂንግ ፕሮሰሱ የሚካሄደው እዚህ ጋር ግን አንደኛው ቻርጅድ አንደኛው ኒውትራል ነው so ይሄ ቻርጅድ የሆነ ቦዲው ይሄ ኒውትራል ቦዲውን በሚነካበት ጊዜ ይሄኛው ኦብጀክት ከዚህኛው ኦብጀክት ላይ ቻርጅ ሼር ያደርጋል so ቻርጅ ሼር ያደርግና ሁለቱ ምን ይሆናሉ ተመሳሳይ ቻርጅ ይኖራቸዋል ይሄ ፖዚቲቭ ቻርጅ ነው this one also becomes a positively charged ፖዚቲቭ ቻርጅ ይሆናል አሁን እዚህ ጋር ፖዚቲቭ ቻርጅ ነው ለዚህኛው ፖዚቲቭ ቻርጅ ነው ሼር የሚያደርገው so አሁን እዚህ ጋር እንዳትሳሳቱ ፕሮቶን ትራንስፈር አደረገ ማለት አይደለም እንደምታዩት ይሄ ፖዚቲቭሊ ቻርጅ ነው ይሄ ፖዚቲቭሊ ቻርጅ ነው ማለት የምን እጥረት አለበት የኤሌክትሮን እጥረት አለበት so የኤሌክትሮን እጥረት ስላለበት ይሄን ሲነካው ከዚህ ላይ የተወሰኑ ኤሌክትሮኖች ወደዚህ shift ያደርጋሉ
ሼር ያደርገዋል ኤሌክትሮን ለዚህ ሶ ኤሌክትሮን ሼር ስለሚያደርገው this one feel like gain ሉዝ እንዳደረገ ነው ፊልም ያደርገው ሉዝ እንዳደረገ ስለሚታሰብ it becomes positively charged ብለን ነው የምንወስደው that's why እንጂ ፕሮቶን ትራንስፈር አደረገ ማለት አይደለም ይሄ ፖዚቲቭ ቻርጅ ነው ሲነካው ይሄኛው ምን ይኖረዋል ዴፊሺየንሲ ኦፍ ኤሌክትሮን አለው የኤሌክትሮን እጥረት ስላለበት ከዚህ ኤሌክትሮን የተወሰነ ስለሚወስድ this one act like ሉዝ እንዳደረገ ኤሌክትሮን አክት የሚያደርገው so it becomes positively charged በተቃራኒ ደግሞ አንድ ኔጌቲቭሊ ቻርጅድ ቦዲ እና አንድ ኒውትራል ቦዲ በሚነካኩበት ጊዜ after charging the two bodies will acquire negative charge ምን ይኖራቸው ኔጌቲቭ ቻርጅ ምንድነው ይሄን ሲነካው በዚህ ጊዜ ደግሞ ይሄ ኤክሰስ ኤሌክትሮን አለው so this electron some of the electron will be shared to this one የተወሰነ ኤሌክትሮን ለዚህ ሼር ያደርገዋል ሼር አደረገው ማለት ኤሌክትሮን ቁጥሩ የዚህኛው ኦብጀክት ኒውትራል የነበረው ኦብጀክት ኔጌቲቭ ቻርጁ እየጨመረ ይመጣል ቁጥሩ ስለዚህ ምን ይሆናል ማለት ነው ኔጌቲቭሊ ቻርጅድ ይሆናልና this process is known as charging by conduction ወይም charging by sharing ብለን እንጠራዋለን ሰው ይሄን ይመስላል በረቢንግ እና በኮንዳክሽን መካከል ያለውን ልዩነት አስተውሉ ረቢንግ የሚካሄደው በሁለት ኒውትራል ቦዲዎች ነው የሚካሄደው ቻርጂንግ ባይ ኮንዳክሽን ደግሞ የሚካሄደው አንድ ቻርጅድ አንድ ኒውትራል የሆነ ኦብጀክት ነው የሚያስፈልገው then በረቢንግ ጊዜ after charging the two bodies will have opposite charge ይኖራቸዋል ግን በኮንዳክሽን ጊዜ ሁለቱ ኦብጀክቶች after charging they will have the same charge like this ፖዚቲቭ ከሆነ ፖዚቲቭ ነው የሚያደርገው ኔጌቲቭ ከሆነ ኔጌቲቭ እንዲሆን ነው የሚያደርገው ስለዚህ በዚህ ጊዜ ተመሳሳይ ቻርጅ ነው እንዲኖራቸው የሚያደርገው after charging so this is what we call it sharing or conduction ብለን እንጠራዋለን ሶስተኛውና የመጨረሻው ኢንዳክሽን የምንለው ነው charging by induction so induction ከነዚህ ከሁለቱ የሚለየው ምንድነው there is no a physical contact ምንም አይነት physical contact አይኖርም at a distance ነው ቻርጂንጉ የሚካሄደው so ይሄም እንዴት ነው የሚሆነው ልክ ለምሳሌ እዚህ ጋር የምንጠቀመው አንድ ቻርጅድ የሆነ ቦዲ ለምሳሌ ይሄ ፖዚቲቭሊ ቻርጅድ የሆነ ኦብጀክት ነው እንበል እዚህ ጋር ደግሞ አንድ ኒውትራል ቦዲ አለ ብለን እንውሰድ so እዚህ ጋር ፖዚቲቭ ቻርጅ አለኝ እዚህ ጋር ኒውትራል የሆነ ቦዲ አለኝ ማለት ነው so በዚህ ጊዜ ስታጠጓጓቸው ሳይነካኩ እንደምታውቁት ኤሌክትሮስታቲክስ ቻርጅ it's one of non contact force ነው ማለት በርቀት ፎርሱ ኤክስፒሪየንስ ማድረግ ይችላል ኦብጀክቱ without any contact ያለ ንክኪ በርቀት አትራክሽን እና ሪፐልሲቭ ፎርስ ማሳደር ይችላል ነን ኮንታክት ስለሆነ ኤሌክትሮስታቲክ ቻርጅ ኤሌክትሪካል ቻርጅ አንደኛው እንደ ማግኔቲክ ፎርስ ኤሌክትሪካል ፎርስም ነን ኮንታክት ፎርስ ነው ስለዚህ ሳይነካካ ስታጠጋጉት በሁለቱ መካከል ፎርስ ይፈጠራል ኤሌክትሮስታቲክ ፎርስ ይፈጠራል ይሄ የሚሆነው ለምንድነው እዚህ ጋር እንደምታውቁት ፖዚቲቭ እና ፖዚቲቭ ይሄ ኒውትራል ነው ካለ የኤሌክትሮን እና የፕሮቶን ቁጥሩ እኩል ነው 4 ፕሮቶን 4 ኤሌክትሮን አለ ኒውትራል ነው ማለት ነው ለምሳሌ ይሄ ግን ፖዚቲቭሊ ቻርጅ ነው ይሄ ወደዚህ ስታስጠጉት ምን ይፈጠራል ይሄ ፖዚቲቭ ቻርጅ ወደ ራሱ የሚስበው ምኖችን ነው ኔጌቲቭ ቻርጆችን ወደ ራሱ እንደዚህ አትራክት ያደርጋቸዋል ኔጌቲቭ ቻርጆችን ወደ ራሱ አትራክት ሲያደርግ ፖዚቲቭ ቻርጆችን ደግሞ ሪፔል ያደርጋቸዋል ወደዚህኛው ሳይድ እንዲሰበሰቡ ያደርጋቸዋል ኔጌቲቭን ደግሞ ወደ ራሱ አትራክት ያደርጋቸዋል ሶ ወደዚህኛው ሳይድ ይሰበሰባሉ ሶ ተጨማሪ ምን እናደርጋለን ይሄኛውን ግራውንድ እናደርጋለን ግራውንዲንግ ማለት በሽቦ በኮንዳክተር ይሄን ወደ መሬት ማነካካት ከመሬት ጋር ማገናኘት እንደዚህ ግራውንድ ማለት ግራውንድ ስታደርጉት አሁን ይሄ ፖዚቲቭ ቻርጅ የሚስበው ኔጌቲቭና ፖዚቲቭን እየገፋው ነው ሶ ፖዚቲቭ ቻርጆቹ እንዲወጡ መውጣት አለባቸው ስለዚህ ሲወጡ ወደ ታች ፍሎ ያደርጋል ወደ ታች ፍሎ ስለሚያደርግ ይሄ ምን ይሆንላችኋል ይሄ ኔጌቲቭ ቻርጅ አኳየር ያደርጋል ማለት ነው ሶ ይሄ ፖዚቲቭ ቻርጅ ነው ይሄኛው ደግሞ it becomes negatively charged ይሆናል ማለት ነው so this is what we call it induction without any contact ነው እንዲሁም በተጨማሪ ደግሞ ይሄ ፖዚቲቭ ይሄ ደግሞ ኔጌቲቭ ቢሆን በተቃራኒ ይሄ ኔጌቲቭሊ ቻርጅድ ቢሆን እና ይሄ ደግሞ ኒውትራል ነው ብለን ብንል ሶ ይሄን ግራውንድ ታደርጉታላችሁ ይሄ ኔጌቲቭ ከሆነ በተቃራኒ የሚስበው ወደ ራሱ ፖዚቲቮችን ወደ ራሱ አትራክት ያደርጋል ኔጌቲቮችን ሪፔር ያደርጋል ስለዚህ ኔጌቲቮቹ they will escape out from the body therefore finally this object becomes positively charged ይሆናል it becomes positively charged ይሄ ኔጌቲቭ ነው ይሄ ኔጌቲቭ ነው ይሄኛው ደግሞ positively charged ይሆናል ማለት ነው እንደዚህ ነው so this is what we call it induction ብለን እንጠራዋለን ማለት ነው so induction ከሌሎች ልዩ የሚያደርግ ሳይነካኩ at a distance ነው ይሄ ፕሮሰስ የሚካሄደው induction ላይና friction ወይም by rubbing process ላይ ኦብጀክቶቹ at the end they becomes oppositely charged ነው የሚሆኑት oppositely charged conduction ላይ ግን ተመሳሳይ ቻርጅ እንዲኖራቸው ያደርጋል በረቢንግ ጊዜ ሁለቱም ኒውትራል ናቸው ብለናል ከሌሎቹ አንፃር በኮንዳክሽን ላይ እና ኢንዳክሽን ላይ ግን ተቃራኒ አንደኛው ቻርጅድ ነው አንደኛው ኒውትራል ነው አንደኛው ቻርጅ ነው አንደኛው ኒውትራል የሆነና በሆኑ ኦብጀክቶች መካከል የሚካሄድ ቻርጂንግ ፕሮሰስ ነው ማለት ነው so ይሄን ይመስላል ግልጽ ነው ብዬ አስባለሁ ካልገባችሁ ኮሜንት ላይ መጠየቅ ትችላላችሁ
በመቀጠል ደግሞ ማቴሪያሎች based on their electrical property we just classify them into two conductor and insulator ብለን ለሁለት እንከፍላቸዋለን so when we say conductors these are materials which allows electricity to flow through them electricity ወይም heatን በውስጣቸው ማስተላለፍ የሚችሉ ማቴሪያሎች ኮንዳክተር ብለን እንጠራቸዋለን ኢንሱሌተርስ ምንላቸው ደግሞ በተቃራኒ that doesn't allows electricity and heat to flow through them which means they are poor conductors ናቸው ማለት ነው ኤሌክትሪክሲቲ እና ሙቀትን ሂትን ማስተላለፍ የሚችል ማቴሪያል ኮንዳክተር ሲባል ማስተላለፍ ማቴሪያል ደግሞ ኢንሱሌተር ብለን እንጠራቸዋለን so example of conductors are you can take all metals are a good conductor of heat and electricity insulator ብለን የምንወስዳቸው ደግሞ non metals ናቸው non metals are a poor conductor of heat and electricity which means they are insulator so don't forget that ሜታሎች ለምንድን ነው ኮንዳክተር መሆን የቻሉት ሂትና ኤሌክትሪሲቲ ለምን ያስተላልፋሉ ነን ሜታሎች ለምን አያስተላልፉም ይሄ ለእናንተ ጥያቄ ተውላችኋለሁ ኮሜንት ሴክሽን ላይ መጻፍ ትችላላችሁ መልሳችሁን why metals are a good conductors and non metals are poor conductor of electricity ለምን የማስተላለፍ ባህሪ ያላቸው ሜታሎች ለምን ደግሞ ነን ሜታሎች አያስተላልፉም ይሄን መልስ ኮሜንት ላይ ጻፉልኝ እንዳትረሱት በመቀጠል ደግሞ የምንወያየው ቻርጅ ዲስትሪቢዩሽን ኦን ኮንዳክተር ኮንዳክተሮች ላይ አስተላላፊዎች ላይ እንዴት ነው ቻርጆች ዲስትሪቢዩት ሆነው የሚገኙት እንዴት ነው የሚሰራጩት የሚለውን አሳያችኋለሁ ሶ ለምሳሌ እንደዚህ አይነት ስፌሪካል የሆነ ሰርፌስ ካለ በእንደዚህ አይነት ስፌሪካል ሰርፌስ ላይ ላይክ ቻርጁ በውስጥ በኩል እንደዚህ ሊቀመጥ አይችልም ምክንያቱም ይሄ ፖዚቲቭ እና ይሄ ፖዚቲቭ ቻርጅ from law of electrostatics ተመሳሳይ ስለሆኑ ይገፋፋሉ ስለዚህ ስለሚገፋፉ በውስጥ በኩል መቆየት አይችሉም as much as possible እንደዚህ ተራርቀው ለመገኘት ነው ራሳቸውን የሚሞክሩት ስለዚህ ቻርጅ ዲስትሪቢዩሽኑ እንደዚህ ነው ተበታትነው የሚገኙት እንደዚህ ስፌሪካል በሆነ ሰርፌስ ላይ outer layer ላይ እንደዚህ distribute ሆነው ይገኛሉ this is how they are arranged outside the sphere this spherical shape object ላይ እንደዚህ ነው distribute የሚሆኑት ለምሳሌ እንደዚህ ግን ቢሆን ለምሳሌ በአንደኛው ሳይድ እንዲ ከርቪ ሰፋ ሚል በአንደኛው ሳይድ ደግሞ እንደዚህ ሻርፕ ቢሆን ዲስትሪቢዩሽኑ ይለያያል ሰፋ በሚልበት ሪጅን ላይ ሬር የተወሰነ ቻርጅ ዲስትሪቢዩሽን ነው የሚኖረው ግን ሻርፕ ኤሪያው ላይ በጣም ዴንሰር የሆነ ዲስትሪቢዩሽን እንደዚህ እናገኛለን ይሄ የሚሆነው ለምን መሰላችሁ ቻርጅ ዴንሲቲ እንዴት ነው ካልኩሌት የሚደረገው ቻርጅ ዴንሲቲ ካልኩሌት ስናደርግ እንደዚህ ነው ካልኩሌት የምናደርገው the amount of charge divided by area እንደዚህ ነው የምንፈልገው that means charge density ወይም charge distribution ከኤሪያ ጋር inversely proportional ነው ኤሪያ ሲጨምር charge density ይቀንሳል ማለት ነው like እዚህ ጋር ሲጨምር charge density እዚህ ጋር denser አይደለም ጥቅጥቅ አይሉ ማለት ነው ነገር ግን ኤሪያው ሲቀንስ ግን density በዛው ልክ ይጨምራል so ኤሪያው እዚህ ጋር ጠበብ ይላል እንደምታዩት ስለዚህ እዚህ ጋር ኤሪያ ቀነሰ ማለት እዚህ ጋር የቻርጅ ዲስትሪቢዩሽን መጠኑ በጣም highly denser ሆኖ ነው እዚህ ጋር የምናገኘው ማለት ነው so እንደዚህ ይሆናል የምናገኘው በመቀጠል ደግሞ የምናወራው ስለ ላይትኒንግ ነው ስለ ላይትኒንግ እንደምታውቁት መብረቅ ነው መብረቅ ታውቃላችሁ so መብረቅ እንዴት ነው የሚፈጠረው የሚለውን እናወራለን so like በዝናብ ወቅት ላይ ክላውድ ይፈጠራል በሰማይ ላይ ክላውድ ይፈጠራል so ክላውዶች እንደምታውቋቸው በተለያዩ ቦታዎች ላይ ክላውዶች ሲፈጠር ያው በዋተር ሪሳይክል ጊዜ ውሃዎች ከተለያዩ የውሃ አካላቶች ላይ በፀሐይ አማካኝነት ኢቫፖሬት ያደርጋሉ ኢቫፖሬት አድርገው ወደ ላይ እየወጡ ሲመጡ እየቀዘቀዙ ስለሚመጡ they will freeze ያደርጋሉ ኮንደንስ መሰብሰብ ይጀምራሉ then they form cloud ይፈጥራሉ ክላውድ ደመና ይፈጠራል so ደመናው ደግሞ ከቦታ ቦታ ይንቀሳቀሳል በሚንቀሳቀስበት ጊዜ አንዱ ደመና ከሌላኛው ደመና ጋር ረብ ያደርጋል ረቢንግ ይኖራል ወይም by friction they will become charged እርስ በርሳቸው ስለሚፋተጉ ምን ይሆናል አንደኛው ክላውድ እና ሌላኛው ክላውድ በሚፋተግበት ጊዜ by rubbing they will acquire some charge እንዲኖራቸው ያደርጋል እንደዚህ ቻርጅ ይፈጠራል ማለት ነው ቻርጅ ይፈጠራል በእነዚህ ክላውዶች ላይ then እነዚህ ክላውዶች ቻርጅ ሊሆኑ ክላውዶችም በመቀጠል በሚጓዙበት ጊዜ አንዱ ክላውድ ከሌላው ክላውድ ጋር ይጋጫል በሚጋጭበት ጊዜ ዲስቻርጅ ይፈጠራል so ዲስቻርጅ በሚፈጠርበት ጊዜ እነዚህ ክላውዶች ዲስቻርጅ በሚያደርጉበት ጊዜ they release enormous energy በጣም ከፍተኛ የሆነ ኤነርጂ ይለቃል በዛ ጊዜ ቻርጅ ሊሆኑ ክላውድ እርስ በርሳቸው ሲፋተጉ ዲስቻርጅ ይፈጠራል ቻርጃቸውን ሉዝ ያደርጋል በዛ ጊዜ ግን ምን ይፈጠራል ከፍተኛ የሆነ ኤነርጂ ይለቃሉ ስለዚህ ይሄ ከፍተኛው የሆነ ኤነርጂ ነው ወደ መሬት የሚመጣው so ወደ መሬት ሲመጣ it form በጣም ከፍተኛ የሆነ ሳውንድ ይፈጥራል ይሄ ከፍተኛ የሆነ roaring የሚያስደነግጥ ከፍተኛ ጩኸት ይፈጥራል ያኛው ተንደር ይባላል
ተንደር የምንለው ድምጹን ከፍተኛ ሳውንድ አውጥቶ ሲመጣ that's what we call it thunder lightning የሚፈጠረው ግን በዚህ ፕሮሰስ ነው በዚህ ፕሮሰስ መብረቁ ደመና አንድ ደመና ከሌላኛው ደመና ጋር በሚፋተግበት ጊዜ ቻርጅ ያረጋል ቻርጅ ባይ ረቢንግ ይፈጠራል ቻርጅ ከተፈጠረ በኋላ ኮንቲኒዩስሊ በሚጓዙበት ጊዜ ከሌላ ደመና ጋር በሚገናኝበት ጊዜ there is a discharging ቻርጃቸው ሉዝ ያደርጋሉ ሲፋተጉ መለሰው ስለዚህ በዚህ ጊዜ ኢኖርመስ የሆነ ኤነርጂ ያጋል ይሄ ኢኖርመስ ኤነርጂ ወደ ታች ነው የሚወርደው ሶ ከፍተኛ የሆነ ሳውንድ ይፈጥራል that's what we call it thunder ብለን የምንለው ነው እሱ ስለዚህ እዚህ ጋር ላይትኒንግ ይፈጠራል ላይትኒንግ ወደ ታች ይወርዳል ማለት ነው ሶ አሁን ላይትኒንግ ከፍተኛ የሆነ አደጋ ይፈጥራል ሰዎች ላይ ኢቭን ሰው ላይ ስትራይክ ቢያደርግ ይሄ ቀጥታ የመጣው ኢኖርመስ የሆነ ኤነርጂ ሰው ላይ በሚያርፍበት ጊዜ ሰውየው ኢሚዲየትሊ ሊሞት ይችላል ቀጥ ሊያደርግ ይችላል ልብ ሊያቆም ይችላል ስለዚህ ያው እንዴት ነው የሚደረገው እንደዚህ አይነት ሰደሊ ሰው ስትራይክ በመብረቅ ቢመታ እንደምታረጉት በቁሙ በህይወት እንዳለ ቶሎ ብላችሁ አስመሰስ ፖሲብል በቁመቱ ልክ መሬት ይቆፈርና ቀጥታ እዛው ውስጥ ቀብራችሁ አፈሩን ታለብሱታላችሁ በህይወት እያለ ቀብራችሁት በፍጥነት ተቆፍሮ መሬቱ እዛው ውስጥ ይቀበርና ቶሎ አፈርን እንዲለብስ ይደረጋል ይሄ የሚሆነው ለምንድነው አፈር ውስጥ የተለያዩ ኮንዳክተሮች ስላሉ የተለያዩ ንጥረ ነገሮች ስላሉ አፈር የማስተላለፍ ባህሪ ይኖራል ስለዚህ በዛ ጊዜ ይሄ ሰውነታችን ላይ የሚያርፈው ከፍተኛ የሆነ ኤነርጂ ወይም ከፍተኛ የሆነ ቻርጅ ወደ አፈሩ ስለሚገባ ዲስቻርጅ እንሆናለን ሰው በፍጥነት ማዳን ይቻላል በእንደዚህ አይነት ሚንስ ሴቭ ይደረጋል እንዲሁም የተለያዩ ፎቆች ምናምን ሲነዱ ፎቆች ላይ ምናምን ካያችሁ ላይትኒንግ ሮድ ይቀመጥላቸዋል ላይትኒንግ ሮዱ ላይክ እንደዚህ ነው እንደዚህ ኢሬክት የሆነ ሮድ ነው it's directly connected to the ground ከአፈር ጋር የተገናኘ እንደዚህ አይነት ሮድ ነው እንደዚህ አይነት ሽቦ ላይትኒንግ ሮድ ይባላል ሶ በዚህ ጊዜ ይሄ ምንድነው የሚጠቅሙ ላይትኒንጉ ከሰማይ በሚመጣበት ጊዜ ቀጥታ ይሄ ከፍተኛ የሆነ ቻርጅ ፎቁ ላይ ካረፈ አደጋ ሊፈጥር ነው ስለዚህ አደጋው እንዳይኖር ፎቁም ላይ እዛው አደጋ እንዳይፈጠር ቀጥታ ይሄን የመጣው ላይትኒንግ ቀጥታ ይሄ ረጅም ስለሆነ ሮዱ ነው ቀድሞ የሚያገኘው ሮዱ ስለሚያገኘው ይሄ ሮድ ኮንዳክተር ነው ሜታል ስለሆነ አስተላላፊ ነው ስለዚህ ቀጥታ የመጣውን ኤሌክትሪክ ቻርጅ ቀጥታ ወዴት ይወስደዋል ወደ ግራውንድ ይወስደዋል ዲስቻርጅ ያደርጋል ዳይቨርት እንዲያደርግ ያደርጋል ማለት ነው ፎቁን ሳይነካ ወደ መሬት ዳይቨርት እንዲያደርግ ያደርጋል በእንደዚህ አይነት ሚንስ ፎቆች ምናምን መጠበቅ ይችላሉ ሶ ይሄ ነው ላይትኒንግ ሮድ ብለን የምንለው እንዳትረሱ ሁሌ ላይትኒንግ ቀድሞ አታክ የሚያደርገው የሚመጣው ረጅም የሆነ ነገር ነው አሁን ዛፍ ስር ምናምን አትጠለሉ ይባላል በዝናብ ጊዜ ዛፍ ስር ስትጠለሉ ዛፎች ስር ብንጠለል ምንድነው ኢፌክቱ ብላችሁ ካላችሁ ዛፎቹ ዝናብ እየዘነበ ስለሆነ ይሄ ዝናብ እዚህ ዛፍ ላይ አለ ስለዚህ እኛ እዚህ ጋር ብንጠለል ላይትኒንጉ ዛፉን ቢመታው ይሄ ውሃው ኮንዳክተር ስለሆነ የተለያዩ ኤር ላይ የተለያዩ ጋዞች ስላሉ ኮንዳክተር ነው ፒውር ዋተር ስላልሆነ ሶ ይሄ ላይትኒንግ ሰውነታችን ጋር ቀጥታ ይዞት ይመጣል ስለዚህ ዛፍ ስር አትጠለሉ የሚባለው በዚህ ምክንያት ነው ሶ ራሳችንን መጠበቅ አለብን በዝናብ ወቅት ላይ ኦኬ እነዚህ ኤሌክትሮስታቲክ ቻርጆች they have applications ብዙ አፕሊኬሽኖች አሏቸው ኤሌክትሮስታቲክ ቻርጆች ለምሳሌ ይሄ ፔንተር ይሄ የመኪና ቀለም መቀቢያ ፔንተሮች ላይ ፎቶኮፒዎች ላይ ቺምኒ ጭስ ማውጫዎች ማጣሪያው ላይ የተለያዩ ቦታዎች ላይ እነዚህ ኤሌክትሮስታቲክ ቻርጆች ብዙ አገልግሎት ብዙ ጥቅሞች አሏቸው እንዲሁም ግን ዲስአድቫንቴጅም አላቸው መቼ ነው ካላችሁ ይሄ ሃዛርድ ወይም ሾክ የሚፈጥሩት መቼ ነው ሰደሊ ዲስቻርጅ ሲሆኑ they cause some damage ለምሳሌ ላይክ እንዳየነው ላይትኒንግ ላይ ኢፌክት አለው በተጨማሪ ኢቭን አንዳንዴ በር ስትከፍቱ አሁን ላይክ ሾክ ያደርጋችኋል አይደለ ይሄ የብረት በር ከሆነ በሩ እጅታው ሾክ ያደርጋል ይሄ የሚሆነው ለምንድነው because of this electrostatic charges በኤሌክትሮስታቲክ ቻርጆች አማካኝነት ነው ለምሳሌ ላይክ በሩ ላይ ኤሌክትሮኖች ካሉ አትሬስት የሆኑ ኤሌክትሮኖች ይኖራሉ ሰደልኛ ስነካው የኛ ሰውነት ኮንዳክተር ነው ከበሩ ላይ ወደኛ ሰውነት ሰደል ዲስቻርጅ ያደርጋሉ እነዚህ ኤሌክትሮስታቲክ ቻርጆች ሶ በዛ ጊዜ we feel like ሾክ እናደርጋለን ሾክ የምናደርገው በዛ ሞመንት ላይ ነው so እነዚህ ዲስአድቫንቴጆች ይሆናሉ ማለት ስለዚህ ዲስቻርጅ ሲሆኑ ሃዛርድ ወይም አደጋ ይፈጥራሉ እንዲሁም ሾክ እንዲያደርግ ያደርጋል ሰውነታችን ሾክ የሚያደርገው በእነዚህ ምክንያት ይሆናል ማለት ነው ጥያቄ ልጠይቃችሁ are we struck by lightning when we are inside a car or airplane አውሮፕላን ውስጥ ወይስ መኪና ውስጥ ብንቀመጥ ላይትኒንግ በሚፈጠርበት ጊዜ እዚህ ውስጥ ብትቀመጡ መኪናው ወይ አውሮፕላን ውስጥ ብትሆኑ ላይትኒንግ እናንተ ሊመታችሁ ይችላል ወይስ አይችልም ካልመታችሁ ለምን አልመታንም ለምንድን ነው የማይመታን ሚላውን ይሄን ሁለቱን ጥያቄዎች ኮሜንት ሴክሽን ላይ መልሱልኝ እነዚህን እጠብቃለሁ ሶ አስተውሉ
አንደኛው የመጀመሪያው ጥያቄ ያልኳችሁ ምንድነው why metals are conductor and non metals are preconductor ለምን ሆኑ ሚላውን ሪዝኑን ጽፉልኛላችሁ። ሁለተኛው ደግሞ መኪና ውስጥ አንድ ሰው ወይም አውሮፕላን ውስጥ አንድ ሰው እየተጓዘ ዝናብ እየዘነበ በዛ ወቅት ላይ ላይትኒንግ ቢኖር ሰውየው ይመታል ወይስ አይመታም በመብረቅ? ካልተመታስ ለምን ሚላውን ጻፉልኝ ታች። ኦኬ የላይትኒንግ እንደዚህ ሲባል ሰምታችሁ ሊሆን ይችላል። መብረቅ የወደቀበት ቦታ ላይ ቆፍራችሁ ታወጡ በጣም ውድ ነው ይሸጣል ሲባል ሰምታችሁ ሊሆን ይችላል። ይሄ የሚሆነው ለምን መሰላችሁ? ላይትኒንግ ከፍተኛ የሆነ ቻርጅ ነው ይዞ የሚመጣው። ሰው በጣም መሬትን ሲመታ በጣም ፔኔትሬት አድርጎ መግባት ይችላል፣ ወደ ውስጥ ዲፕ ዳውን መግባት ይችላል ኢነርጄቲክ ስለሆነ። ሰው በሚገባበት ጊዜ መሬት ውስጥ እንደምታውቁ የተለያዩ ንጥረ ነገሮች የተለያዩ ማዕድናት አሉ። ስለዚህ እነዚህ ነገሮችን ወደ አንድ የመሰብሰብ አቅም አለው። ይህ ቻርጅ ስለሆነ ኤሌክትሪካል ቻርጅ ስላለው አትራክት የማድረግ ባህሪ ያለው ሰው በአንድ ቦታ ይከማቻሉ እነዚህ ነገሮች እንጂ በራሱ አይደለም። ውድ የሚባለው በራሱ ሳይሆን እነዚህን የመሰብሰብ አቅም ስላለው ወደ አንድ ቦታ ስለሚሰበሰቡ እነዛ ንጥረ ነገሮች እነዛ ማዕድናቶች ወጥተው ይሸጣሉ። ውድ ነው የሚባለው እነሱና ሰው ይሄን ይመስላል። ሶ ላይትኒንግ ሮዱ በተጨማሪ አንዳንድ ላይትኒንግ ሮዶች ምን ይለቃሉ? ኦፖዚት ቻርጅ ይለቃሉ። አሁን ፖዚቲቭ ቻርጅ የሚመጣ ከሆነ ኔጌቲቭ ቻርጅ ይለቁና ፖዚቲቭ እና ኔጌቲቭ ደብል ካንሰል አውት ቻርጅ ኒውትራላይዝ ለማድረግ ነው የሚረዱን ማለት ነው። ሰው ይሄን ይመስላል ስለ ላይትኒንግ። ሰው በዛሬ ቪዲዮ ላይ ያወራነው ስለምንድነው? መነሻ ላይ ስለ ኤሌክትሮስታቲክስ ምንነት አውርተናል። ስለ ኤሌክትሪክ ቻርጅ የቻርጅ አይነቶችን አውርተናል። እንዲሁም አንድ ኦብጀክት መቼ ነው ቻርጅድ ነው የሚባለው፣ መቼ ነው ኒውትራል የሚባለው የሚለውን አውርቻለሁ። እንዲሁም በመቀጠል ስለምን አወራን? ስለ ሎ ኦፍ ኤሌክትሮስታቲክስ እንዲሁም ሎ ኦፍ ኮንዘርቬሽን ኦፍ ቻርጅ አወራን። ደን ሜተድ ኦፍ ቻርጂንግን አውርቻለሁ። እንዲሁም ፋይናሊ ስለ ማቴሪያል ታይፕስ ኦፍ ኮንዳክተር እና ኢንሱሌተር ምንነት አወራው። ስለ ላይትኒንግ አውርተናል። ሰው ይህን ይመስል ነበር የዛሬ ቪዲዮ። አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ ላይ ስለ ኮለምስ ሎው እንዲሁም ቀጣዩን ፓርቱን ይዤላችሁ እቀርባለሁ። እነዚህ ሁለቱን ጥያቄዎች እንዳትረሷቸው። ኮሜንት ሴክሽን ላይ መልሱ ልጠብቃለሁ። ቼክ አደርጋለሁ፣ ጻፉልኝ። ሰው ይህን ይመስላል። በድጋሚ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም አዳዲስ መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫናችሁን እንዳትረሱ። ሰው ስለነበረን ጊዜ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።